የብዙ ያደጉ ሀገራት ተሞክሮ እንደሚያሳየን የታክስና ቀረጥ ህግ ተገዥነትን ለማስፈን የገቢ ልህቀትን ወደ ተሻለ ደረጃ ከፍ ለማድረግና የታክስ አሰባሰብ ስርዓታቸውን ለማዘመን እንዲሁም በቴክኖሎጂ የተደገፈ ለማድረግ ከንግድና ዘርፍ ማህበራት ከምሁራኖችና ከቀድሞ የገቢው ዘርፍ ባለሙያዎች ጋር በጋራ ይመክራሉ፣ የመፍትሄ ሀሳብም ያመነጫሉ። ይህንን በማድረጋቸው ደግሞ በግብርና ታክስ አሰባሰብ ሂደት ውስጥ ለውጥ ማምጣት ችለዋል። ኢትዮጵያም ከግብርና ታክስ የሚገኘውን ገቢ በልኩ ለማድረግ በገቢ አሰባሰብ ስርዓቱ ላይ ያሉ ችግሮችን መፍታት ግድ ይላታል። ለዚህም በመንግስት እየተሰሩ ካሉ ስራዎች በተጨማሪ የቀድሞ የገቢዎች ሚኒስቴርና የጉምሩክ ኮሚሽን ሰራተኞችና አመራሮች ሚና የራሱ የሆነ ድርሻ እንዲይዝ ማድረግ ይቻላል። በፊት በተቋሙ ውስጥ በነበሩበት ሁኔታ ትልቅ አስተዋጽኦ ያደረጉ ናቸው። ከመመሪያ ቀረጻ አዋጆችም ድራፍት ሲደረጉ እንዲሁም በጸደቁ አዋጆችና መመሪያዎች ላይ የማስፈጸም ላይ ትልቅ አስተዋጽኦ እያበረከቱ የነበሩ ሰራተኞች ናቸው። ከአገልግሎት አሰጣጥ አንጻር ያሉትን ክፍተቶች መሸፈን፣ ከመመሪያዎች ክፍተቶች፣ አጠቃላይ የግብር ስርዓቱን የማዘመን ስራዎች ላይ የቀድሞ የተቋሙ አመራሮችና ሰራተኞች ትልቅ አስተዋጽኦ ይኖሯቸዋል የሚል ተስፋ አለኝ። እኛ እንግዲህ አሁን ካለን ልምድ አንደኛ ተቋሙን እንደግፋለን፣ በአሰራር ስራ ማሻሻል ላይ፣ በህጎች ለውጦች ላይ ወዘተ ልንደግፍ እንችላለን። ሁለተኛ እኛ አሁን ከውጭ ስለሆነ ያለ ነው የውጭውን ህብረተሰቡን ፍላጎትና ችግሮች ስለምናውቅ ስለምንረዳ ይህንን ለተቋሙ በማሳወቅ በማስረዳት ችግሮች እንዲፈቱ ማድረግ ከኛ የተሻለ መረጃዎችን የማግኘት እድል በመፍጠር በኩል ትልቅ ነገሮች እንሰራለን ብለን እናስባለን። ዘመናዊ የታክስና የጉምሩክ አስተዳደር ስርዓት መዘርጋቱ ዜጎች ለግብር ያላቸው አተያይ አዎንታዊ እንዲሆን እያደረገው ነው። የሚሰበሰበውም ታክስና ቀረጥ ከጊዜ ወደ ጊዜ እያደገ መጥቷል። ያም ቢሆን ከሀገራዊና ዓለም አቀፋዊ መለኪያዎች አንጻር ሲታይ ኢትዮጵያ በገቢ አሰባሰብ ረገድ ብዙ ስራዎችን መስራት ይጠበቅባታል። ለዚህ ደግሞ ሙያተኞችን ሁሉ ማሳተፍ ትርፉ ከፍ ያለ ነው። በብዙ አመራር፣ በብዙ ቴክኒካል ስራዎች እና በብዙ አቅሞች ይህንን ተቋም በማሳደግ በኩል የማይተካ ከፍተኛ የሆነ ድርሻ አበርክተዋል። ትልቅ የታክስ ስርዓቱን ሊያሳድግ የሚችል በተለይ የታክስ ቱ ጂዲፒ ሬሽዮ እንዴት ነው ልናረጋግጥ የምንችለው፣ የታክስ ህግ ተገዥነት እንዴት ነው ልናረጋግጥ የምንችለው፣ በሂደቱ ያሉ ፈተናዎችን እንዴት መቆጣጠር እንችላለን፣ ሁሉም ማህበረሰብ በዚህ ደረጃ ምን ድርሻ ሊያበረክት ይችላል የሚለውን አስተዋጽኦ እንዲያበረክቶ ይህንን የሚያስችል መርሃ ግብር ነው የዘረጋ ነው። አገራችን ከምታመርተው ምርት እድገት አንጻርና ከማክሮ ኢኮኖሚው እድገትም አንጻር እኛ የምንሰበስበው ታክስ ምጥጥኑ በቂ አለመሆኑ ብቻም ሳይሆን ካለፉት ዓመታትም ዝቅ ወዳለ ደረጃ እየመጣ መሆኑን ስለገመገምን በተለይ የታክስ እና ጉምሩክ ወንጀሎችን በመከላከል እና የታክስ ስወራና ማጭበርበር ስራዎችን በከፍተኛ ደረጃ በመከላከል ኢኮኖሚውም በሲስተም የተደገፈ እና በቂ መረጃ ልናገኝ በምንችልበት ሁኔታ ላይ ሰፊ የማሻሻያ ስራዎችን እየሰራን ስለሆነ እነዚህ አካላት ደግሞ ካላቸው ልምድና እውቀት የተነሳ በሰፊው ያግዘናል ብለን ስላምንን የፈጠርነው መድረክ ነው ማለት ነው። ግብር ለሀገር እድገትና ለሕዝቦች ስልጣኔ ትልቅ መሰረት ነው። የገቢ ስርዓቱን ተከትለው ለሕዝብና ለሀገር በታማኝነት ግብራቸውን የሚከፍሉ ዜጎች እንደመኖራቸው፣ በተቃራኒው ታክስና ቀረጥን የሚያጭበረብሩ በኮንትሮባንድ ንግድ ላይ የተሰማሩ እዚህም እዚያም አሉ። ለዚህም ቢሆን የሁሉም ተሳትፎ ለረቀቁ የወንጀል አይነቶች በትብብር የሚፈጠር መላ መከላከያ መንገድ ማምጣት ይቻለዋል ይላሉ የስራ ኃላፊዎቹ። የጉምሩክም የሀገር ውስጥ ታክስ ስርዓቱን በከፍተኛ እውቀት እያሳደጉ መሄድ ስለሚያስፈልግ ለዚህ ደግሞ እነዚህ ነባር አመራሮችና ሰራተኞች እውቀት በማስተማር በማስረዳት የጥናታዊ ጽሁፎችን በማምጣት አዳዲስ ሀሳቦችን አምጥተው የታክስ ስርዓቱን በከፍተኛ ደረጃ ለማዘመን እየሰራን ያለነውን ስራ ቴክኖሎጂን ለማገዝ የህግ ተገዥነት ስራውን ለማገዝ ቀጥታ ገቢ ስርዓቱን ቴክኒካል አቅሞች ለማገዝ የታክስ ቱ ጂዲፒ ሬሽዮን እንዴት ማሳደግ እንደምንችል ለማገዝ የሚያስችላቸውን እውቀት በከፍተኛ ደረጃ ለመጠቀም የሚያስችልን እድል ይፈጥራል ተብሎ ስለታሰበ እና ስለታመነ ይህን መድረክ አዘጋጅተናል። በሂደቱ ይሄ ትልቅ አቅም ነው ማለት ነው። በኦዲት፣ በኮንትሮባንድ መከላከል፣ በወጪና ገቢ ንግድ፣ በሀሰተኛ ደረሰኝ ቁጥጥርና በሌሎችም ተያያዥ ጉዳዮች ላይ ያላቸውን ልምድና በተለይም ምሁራን በጥናትና ምርምር እንዲያግዙና የታክስ ሞራል ላይ ድርሻቸውን እንዲወጡም ጥሪ ቀርበዋል።